በተያያዘ ዜና በበጎ ፈቃድ ስራ መሰማራት የማህበረሰብን የልማት ፍላጎት በማሟላት ትልቅ የህሊና እርካታ የሚገኝበት ትርፋማ ሰብአዊ ተግባር መሆኑን በደብረ ብርሃን ከተማ ድንበር ተሻጋሪ የበጎ ፈቃድ ተሳታፊ ወጣቶች ገለጹ። ሰፊ ቁጥርና የተሻለ አቅም ባላቸው ወጣቶች የሚከናወን በጎ ፈቃድ ተግባር በልማት እንቅስቃሴ ላይ ትርጉም ያለው ለውጥ እንደሚያመጣ የገለጸው ደግሞ የአማራ ክልል ብልጽግና ፓርቲ ወጣቶች ሊግ ቅርንጫፍ ጽህፈት ቤት ነው። ስንታየው ኃይሉ ዝርዝር አላት። የማህበረሰቡን የተለያዩ የአቅም ጉድለቶችን ለመሙላት አቅምና እውቀት ያላቸው ወጣቶች አበርክቷቸው ላቅ ያለ ነው። ይህንን አበርክቶ በወጣትነት ዘመናቸው በጎ ማድረግ መቻላቸው እንዳስደሰታቸው በደብረ ብርሃን ከተማ ያገኘናቸው ድንበር ተሻጋሪ በጎ ፈቃደኛ ወጣቶች ነግረውናል። በጎ ለማድረግ ሰው መሆን ብቻ በቂ ነው ያሉት በጎ ፈቃደኞቹ ከተለያየ ማህበረሰብ የመጡ መሆናቸው ደግሞ በርካታ ባህልና ልምዶችን እንዲያገኙ እንዳስቻላቸውም ገልጸዋል። ወጣትነትና በጎነት ለሀገራችን አስፈላጊ ናቸው። በተለያዩ ነገሮች ለሀገራዊ ግንባታም ሊሆን ይችላል፣ የማህበረሰብ ግንባታ፣ በተለያዩ ነገሮች ወጣትነትና በጎነት አስፈላጊ ናቸው። እንግዲህ ወጣቶች ያው ጉልበትም ኃይልም ብርታትም ያላቸው ስለሆኑ ያው ለህብረተሰባቸው ደግሞ ካለን የማህበራዊ ገጽ ግንባታ አንጻር ከፍተኛ ተሳትፎችን እያደረግን ነው። ደን በመለገስ ቤት የቤት እድሳትን በማድረግ ምናምን ብዙ ነገሮችን አሁን ደግሞ ችግኝ በመትከል እና ከፍተኛ እንቅስቃሴዎች እያደረጉ ነው። በጎ ለማድረግ ጾታ አይጠይቅም፣ እድሜ አይጠይቅም፣ ጎሳ አይጠይቅም፣ ዘረኝነት የለም። በጎ ለማድረግ አንድ ሰው በጎነትን ለመስራት ሰው መሆን በቂ ነው፣ ትልቁ ነገር ማለት ነው። በጎ ማድረጋችን ከማህበረሰቡ የምናገኘው እርካታ ለህሊና እረፍትን ይሰጠናል ያሉት ወጣቶቹ፣ ሌሎች ወጣቶችም ይህንን በጎ ተግባር በወጣትነት ዘመናቸው ሰርተው ቢያልፉ መልካም መሆኑንም አንስተውልናል። እኛም ይህን በጎነት በክረምት ላይ ጀምረን ብቻ ሳይሆን ጀምረን ወደፊትም እናስቀጥላለን ብዬ አስባለሁ። ስለዚህ አሁንም ቢሆን እየሰራን ያለነው ስራ ያው በቂ ባይሆንም ደግሞ ጅማሮ ነገር ነው፣ ግን እኛ እንጀምረን ደግሞ አንተውም ወደፊትም ቢሆን እስከ መጨረሻም ቢሆን እናስቀጥላለን። ምርቃቱ ምኑ በቃ ያለው የመንፈስ እርካታ ማሳረፍ በራሳቸው አሁን የቤት ጥገናው ጊዜ አንድ የሚፈስበትን ቤት ማሳረፍ በራሱ የራሱ ያለው የመንፈስ እርካታ በጣም የተለየ ነው እና ደግሞ ሲቀጥልም ማህበረሰቡ በደግሞ በጣም እንትን ናቸው፣ በቃ በጣም እንግዳ ተቀባይ ናቸው። እንዳይከፋው ቡና አፍልተው ዳቦ ቆርሰው ምናምን ነው የሚሸኙን እና በጣም ደስ ይላሉ። አንድ አረጋውያን ቤት አፍርሰን ስንጠግን ያገኘነው ነገር በጣም ትልቅ ህሊና እርካታ የሚሰጥ ነገር ነው እና በዛው ልክ በወጣትነት በጎ ማድረግ ለሰው ልጅ ትልቅ ቫሊዩ አለው፣ ትልቅ ዋጋ አለው፣ ትልቅ የምናገኘው ጥቅም አለ። የምንሰራቸው ነገር ሁሉም ይታያል፣ ያው ድካም አለ፣ ሁሉም ነገር አለ፣ ግን በዛ ውስጥ ትልቅ በረከት አለ። እንባረካለን። በአረጋውያን ስንመረቅ ትልቅ ደስታ አለ። አብሮነት የኢትዮጵያ ሴት ነው ያሉት የአማራ ክልል ብልጽግና ፓርቲ ወጣቶች ሊግ ቅርንጫፍ ጽህፈት ቤት ኃላፊና ስራ አስፈጻሚ ተስፋሁን ተሰማ፣ በጎነት የምናሳየው ሳይሆን የነበረ በመሆኑ የምናጠናክረው ተግባርም ነው ብለዋል። ያለውን ውስጣዊ አብሮነትን በግልጽ ከክልላዊም ባለፈ አገራዊ አብሮነት ተጠናክሮ እንዲሄድ የሚያስችል ስራ እንዲሰሩ ነው። እንግዲህ በክረምት በጎ ፈቃድ ወጣቶችን ስናሰባስብ ወጣቶች ብዙ ምቅ አቅም አላቸው፣ እውቀት አላቸው፣ ጉልበት አላቸው። ይህን እውቀትና እውቀታቸውን አቅማቸውን ተጠቅመው ማህበረሰባቸውን በበጎነት ያገለግላሉ። በበጎነት ሲያገለግሉ በጎነት ድንበር የለሽ ነው። በዚህ አማካኝነት ወጣቶች ሲገናኙ አብሮነትን እያጠናከሩ ይሄዳሉ። ከየት መጣ ከየት አካባቢ ነው የለም፣ የሚያገናኛቸው አንድ አላማ ብቻ ነው፣ በጎነት ነው። በበጎነት ውስጥ ደግሞ አብሮነት አለ። በዚህ መንፈስ ነው የምንቀጥለው ማለት ነው። ወሰን ሳይገድበው መሰራት ያለበት ለሌሎች በጎ ማድረግ ሁሉም ወጣት ሊከተለው የሚገባና ግንባር ቀደም በመሆን አብሮነትና በጎነት ላይ ያተኮረ ስራን በወጣትነት መስራት እንደሚያስፈልግም ገልጸዋል። ወጣቶቻችን እንግዲህ በሚፈጠሩ ማንኛውም የክረምት በጎ ፈቃድ ላይ መላው የክልላችን ወጣቶች በቅንነት በህሊናዊ በጎ ተግባር አት ላይ እንዲሰማሩ ጥሬን አስተላልፋሉ። ይህንንም በበጎ ፍቃድ ተግባር ስንሰማራ ምንም ድንበርም ብሔርም ቋንቋም ሃይማኖትም ሳይወስነን አብሮነት ላይ ያተኮረ የበጎነት ስራ እንድንሰራ ጠይቃለሁ። ወጣቱ ማህበረሰብ ራሱን ከጸብና ጥላቻ በማራቅ ለቀጣይ የኢትዮጵያ ጉዞ ለማህበረሰቡ የሚጠቅም ተግባራትን መከወን እንደሚገባም ተጠቁሟል።